እንዲያው ይሄ በሬ እንዲያው እንዲያው ና ወዲህ እኮ ነው የምልህ። እንዲያው ወደ ወዴት ግድም ነው የሚሮጣው? ና ወዲህ። እንዴት ዋልክ ወንድም አለም? ወንድም አለም እንዴት ነህ? እንዴ ምን ዋልክልኝ? እንዴ ምን አረፈርክ? እግዚአብሔር ይመስገን። እንዴ ምን ዋልክ? እንኳን አደረሰ። እንኳን አብሮ አደረሰ ነው። ግን ለምኑ አንተ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ዛሬ እለቱን ዘንግተው ነው? ምን ትላለህ? ተናገር። ምንድን ነው እለቱ? እንዴ ዛሬ እኮ ደብረ ታቦር ነው። አበስ ገበርኩ እንዶ አፈር በበላው እንዶ አፈር አስበላ። አፈሩን ትቶ አመዱን ባስበላ። አረ እንዶ አስበላኝ። እንዶ ይቅር ይበል ይቅር ይበል። በቃ እሱን ተወና አሁን ተናንተ ቤት ሄደን ነጭ በነጭ ለብሰ እንዘምራለን። ምን ትላለህ አንተ? ለምንድን ነው ነጭ በነጭ የምለብሰው? ደብረ ታቦር ላይ ጌታችን ሲገለጽ እረኞች ሳልነበሩ እንዴ አንተ? ስለዚህ በቃ በረኝነት ያገለግላል ነው? አሁን እንዲሁ ነው የሚሄደው። እንዲሁ ነው እንዘምር። እንግዲህ እንዝለቅ በል እንግዲህ ልጆችዬ። ውይ እንዲሁ ቆየ አቶቻችን መጡ። እንደው በሉ ኑ ኑ ቁጭ በሉ ቁጭ በሉ። ያምጣችሁ አረፍ በሉ። ሚስጥሩን አመጣችሁ። በደብረ ታቦር ተራራ ጌታችን ሲገለጥ የእረኞቹ እናቶቻቸው ስንቅ ለማቀበል አልመጡም? ልክ እንደዚህ ሁሉ ለእኛም አመጡልን። በሉ እንግዲህ እንደላስ። እንዲሁ ልክ ብላል። እንዲሁ ግን ቆይ ከመብላታችን በፊት ለምን አንዘምርም? አንተ ብንዘምር ነው የሚሻለው። እንዲህ ያሻላል? አይ እንዘምረው አይሻልም? እሺ በቃ እንዲሁ እንግዲህ ከጓደኞቻችን ጋር የእኔታ ስለሚመጡ በዛው ምርቃታቸውን እንቀበላለን። አዎ በዛውም ማዕዱን ባርከው አንድ ላይ ምንበላ ይሻላል ከጓደኞች። በቃ በቃ የት ሄዱ? እንዲሁ እንዲሁ ያ በሬ እኮ ና የት አሉ? አረ ጓዶች ኑ ወዲህ። ሃሌሉያ አንተ ሰውዬ፣ ሃሌሉያ አንተ ሰውዬ፣ ሃሌሉያ አንተ ሰውዬ፣ ውሄ መድረሱን ሰምታለሁ። ሃሌሉያ አንተ ሰውዬ፣ መስማቱንማ ሰምቼ ነበር። ሃሌሉያ አንተ ሰውዬ፣ የእዛ ቢያደርሰን ቸሩ እግዚአብሔር። ሃሌሉያ አንተ ሰውዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ
የማቸው በስምህም ደስ አላቸው ታቦር አርሙኔም ብራንታ የማቸው በስምህም ደስ አላቸው ታቦር አርሙኔም ብራንታ የማቸው ሆያ ሆዬ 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 ናታቶ አሎነ ሆ ክርስቶስ ተወለ ሆ ጨለማ ሆ አንታልፈናል ሆ አምላክበ ሆ ብሆነናል በስምህም ደስ አላቸው ታቦር አርሙኔም ብራንታ የማቸው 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 ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ባርካችሁ ልጆቼ አሜን በእውነት ደስ ነው ያለኝ አዛኝን የነው ትክክለኛ ቱፊት ማለት ያገራችን ቱፊት በደብረ ታቦር ብርሃነ መለኮቱን የገለጠ አምላካችን ለእናንተም ብርሃኑን ይግለጥላችሁ ትምህርታችሁን ይግለጥላችሁ አሜን እግዚአብሔር አምላክ ደግሞ ሀገራችን ኢትዮጵያን ሰላም ያድርግልን አሜን ተባረኩ ልጆቼ ተባረኩ አመት አመት ያድርሳችሁ አመት አመት ያድርሳችሁ ልጆቼ አመት አመት ያድርሳችሁ አመታው ዳመት ገምና አመት ገምና የጋሽዬም ቤት ገምና አመት ገምና ፍቅሪም ላበት ገምና አመት ገምና የማመዬም ቤት ገምና አመት ገምና ሰላምም ላበት ገምና አመት ገምና እንዲሁ እንዳላች በፍክ አይለያች በፍክ እንዲሁ እንዳለን በፍክ አይለየን በፍክ አመቱ በሰላም በፍክ አድርሰን በፍክ ክርስቶስ በቀኙ በፍክ አቁመን በፍክ አማኑኤል በቀኙ በፍክ አቁመን በፍክ ቅዱስ አምላክ የጻድቃን ሰማዕታት በረከተው ይግባ ሁሉም ቤት ሁሉም ቤት ሁሉም ቤት ይግባ አመት ለአመት ያድርሰን በእውነት ኢቢኤስ ሲኒማ ኢቢኤስ ሙዚቃ የኢቢኤስ 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኮ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ ኤችዲ ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስ ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ